ለመንግስ መስራቢ ፕሮፖዛል ስታቀርቡ እንዴት ብትን ያለ ነው? ዲግሪ ለሚያዝ ማስተርስ ለሚያዝ ስታቀርቡ የምርምር ጥናት ስታ እንዴት ብትን ያለ ነው? እና ለፈጣሪ ምልስት ሲል ፕሮፖዛል በቃ የተሻለ ይወት ከሰጠኝ አሪፍ ነው። እንዴት እንደዚህ አይነት በስንፍና ይጣ ብትን አድርጎ ነው የምትጽፉት? ቁጭ ብላችሁ በዝርዝር ማታ ማታ ከመተኛታችሁ በፊት ድሪማችሁን እየደጋገማችሁ ማንበብ እስክትተኙ ድረስ። ከዜሮ እስከ 8 አመት ድረስ ህፃናት primitive mind እና subconscious mind ነው። They don't have critical mind, they don't have conscious mind. Subconscious mind ለምን ተሰጠን ሲባል በህይወት እንድንቆይ። እንዴት? አካባቢውን ሪከርድ አድርገን እንዲኖር ቋንቋው እንዲኖር ምጃው እንዲኖር የሚደረገው እንዲ including ደህነት እንዲህ ነው የምትኖረው። including ውሸትን ግልጽ ነው ውሸትን ጨምሮ ባለማወቅ ሊሆን ይችላል ውሸት እንዲህ ነው የሚባል ተብሎ ፕሮግራም ተ ስለዚህ ይህ ብቻ ቢሰጠን ኖሮ ህሊና ፈጣሪ የሰራን አሰራር ይገርማል። ይህ ብቻ ቢሆን ኖሮ የሰጠን ፋይት ኤን ፍላይት እንችላለን ማምለጥ መጋፈጥ እንችላለን አካባቢያችንን መምሰል እንችላለን ራሳችንን መሆን አንችልም። ስለዚህ ከእድሜ 12 እስከ 13 ድረስ ሌላ ህሊና ተሰጥቶናል። ሰብኮንሺየስ ማይንዳችን ውስጥ የሌለውን ነገር ምን ይባላል? unknowns our dreams are unknowns ለሰብኮንሺየስ ማይንዳችን unknown ናቸው። Our dreams are emotional pain. Subconscious mind ምን ያረጋል? Resist በበቂ ምክንያት resist. አያቆም than vibration it's energy. Dream caracho you think ስታዩ ደስ ይላችኋል አለ wow this is my dream car ትላላችሁ። Subconsciously ግን ይቻላል ብለ ነው ይሄ ነገር። ከያንዳንዱ ሀብት ጀርባ ወይ ወንጀል አለ ወይ ሀጥ ማታ ማታ የሚጮህብን ግልግል። እንደውም እኔ ወንጀልም አልፈልግም ኃጢአትም አልፈልግም ምን አልፈልግም ድሪሜን አልፈልግም። ብዙ ሰው ህልሙን የሚያስወርደው እንደዛ ነው። ስለዚህ your dreams are emotional pain ምን ማድረግ ነው የኛ የቤት ስራ? emotional pleasure ማድረግ። ዛሬ የምናየው እሱን ነው። 88 በመቶ የሚሆነውን ፓወራችሁ ያለው subconscious mind ውስጥን ያለው መጠቀም ስለሚያስፈልገን ማለት ህልምን አስቀምጦ consciously ብቻ ከመታገል ይልቅ ህልምን ከconscious mind ወደ subconscious mind ውስጥ ማስገባት ያስፈልጋል። that process mind programming እንላለን። ግልጽ ነው? አሁን ያላችሁበት ስቴት ያብዛኞቻችሁ ቤታ ስቴት ነው። ቤታ ስቴት የምንለው አእምሯችን 14 ሳይክል ፐር ሰከንድ ቫይብሬት ያደርጋል። ልክ እየደከማችሁ እየደከማችሁ ወደ እንቅልፍ በመትጠጉበት ጊዜ እንቅልፋችሁ አልመጣም ተሰማላችሁ ተለማላችሁ ያኔ ክሪቲካል ማይንድ ኦቨርሎድድ ይሆናል። ስለዚህ ምን ይሆናል? ክፍት ይሆናል። ግልጽ ነው? ክፍት ይሆናል። ክፍት በሚሆንበት ጊዜ በዛች ሰዓት አልፋ ስቴት ውስጥ ነው ያለ ነው ማለት። አልፋ ስቴት ማለት ያምሯችን ሞገድ 8 ሳይክል ፐር ሰከንድ። አልፋ ስቴት ውስጥ መሆናችን ማወቅ ይቻላል? ባዮ ፊድባክ ዲቫይሶች አሉ መለካት ትችላላችሁ። ማይንድ ዌቫችሁ ቀንሶ ቀንሶ የሆነ ሌቭል ላይ ሲሰጥ የሆነ እንትን ቢፕ ሳውንድ ነገር ይሰጣችኋል ማለት ነው። ስለዚህ አልፋ ስቴት ውስጥ መሆናችሁን ማወቅ ትችላላችሁ። አልፋ ስቴት ውስጥ በመትሆኑበት ጊዜ which is critical mind ክፍት በሚሆንበት ጊዜ ተመልሳችሁ እድሜ 8 እድሜ 7 እድሜ 6 ላይ ሪከርዲንግ ሞድ ላይ ናችሁ። ግልጽ ነው? ማታ ማታ ከመተኛታችሁ በፊት ድሪማችሁን እየደጋገማችሁ ማንበብ እስክትተኙ ድረስ። ለምን? ያኔ ኦፕን ነው ክሪቲካል ማይንድ ክፍት ሲሆን ማታ አልፋ ስቴት ውስጥ ናችሁ። ሜዲቴት ስታደርጉ ወደ አልፋ ስቴት ውስጥ ነው የምትገቡት። ጸሎት ኢንቴንሲቭሊ ስታደርጉ ወደ አልፋ ስቴት ውስጥ ነው የምትገቡት። ጥሩ አይደለም ሰዎች አልኮል ሲጠጡ አልፋ ስቴት ውስጥ ነው የሚገቡት። ጸሎት ወደ አልፋ ስቴት ያስገባል። አሜዚንግ። ስለዚህ ምን እናረጋለን ማለት ነው? ይሄ ክፍት በሚሆንበት ጊዜ አልፋ ስቴት ውስጥ በመትሆኑበት ጊዜ ማታ ለተተኙ ስትሉ አልጋ ላይ ስትወጡ ስልክ አጠገባ መኝታ ቤት አይገባ ስልክ መኝታ ቤት ኤሌክትሮኒክስ ነገር አይኑ አልጋ ላይ ስትወጡ ህልሞቻችሁ ብቻ በግልጽ አይነቱን መጠኑን ስፋቱን ብዛቱን ከለሩን ቦታውን ሲሳካ ምን እንደሚሰማችሁ ከነማ ጋር እንደምትታሳኩት መቼ የት እንደምትታሳኩት ለምን አላማ እንደሚውል ብትናርገ ሊሰለቻችሁ ይችላል። አዎ እሱን ማወቅ ብቻ know what you want clearly knock it shall be open አንኳኩ ይከፈታል። once clearly እዚህ ክላስሩም ውስጥ ገብታችሁ ዲዛይን ስታደርጉት አልቋል it is done
እባካችሁ ራሳችሁን አስገድዱት። በእውነት ነው ማለት ለህልማችሁ አትተኙ። ቅንጦት አይደለም። ሰው ራቆቱን እየሄደ ህልም ቢኖረው ይሻል። ዝንጥ ብሎ ለብሶ ህልም አልባ ከመሆን ማለት ከንሰሳ በታች ነው የሚሆን። ድሪም ቦርድ አዘጋጁ። አሁን የቤት ስራ አንድ ድሪም ቦርድ ይኖራችሁ። የሰው ግርግዳም ላይ ቢሆን ለጥፉት። እያያችሁ ተኙ። ለምን ስልክ እያያችሁ ተኛላችሁ? ህልማችሁን ካልገነባችሁ የሌላ ሰው ህልም መገንቢያ ጥሬቃ ትሆናላችሁ። ድርጅት ከሆነ የምታስቡት XYZ የሚባል ካምፓኒ ከሆነ XYZ ካምፓኒ ደስ ሲል ደስታ ውስጥ ስለምትሆኑ ቫይብሬት ታረጉታላችሁ። በአተም ሌቭሎች ላይ ኤሌክትሮኖቹን ዩ ስታርት ቱ ቼንጅ። ለምን? ኢሞሽን ስለሰጣችሁ። ህልማችሁ ስሜት እስኪኖረው ድረስ አየር ላይ ተቀመጠ ዘር ነው እርጥበትና አፈርን ያላገኘ።